ጤና ይስጥልን፣ እንዴት ተከበራችሁ? የዩቲዩብ ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። መልካም ውዶችዬ፣ ዛሬ እንግዲህ ቆንጅዬ ስዊት ነገር ነው ማሳያችሁ። አንዳንድ ጊዜ እንግዲህ መመገብ ግድ ነው ወይ ደግሞ አይከፋም ማለት ነው። ሶ ከቡና ቁርስ ጋር ደግሞ እጅግ በጣም ነው የሚጣፍጠው። ከምሳ በኋላ አንዳንድ እንደዚህ እንግዲህ መመገብ አይከፋም እና በጣም እንደምትወዱት ተስፋ አደርጋለሁ። እነዚህ አረንጓዴ ቢጫ ቀዮችን በራሴ ነው የሰራኋችሁ። ወደ በኋላ የምነግራችሁ ይሆናል ማለት ነው። የሚያስፈልገን ነገሮች እነዚህ ናቸው። ይሄኛው የበቆሎ ዱቄት ነው። እዚህ ጋር እንደምታዩት የበቆሎ ዱቄት ነው። በዚህ ነው ቀንሼ ነው። ይሄ ደግሞ ከስታር ነው። ቀንሼ ነው ያወጣሁት እንደሚበቃኝ ማለት ነው። ይሄ ደግሞ ቸኮሌት ነው። እኔ የመረጥኩ ቸኮሌት ይሄንን ነው። በነገራችን ላይ እኔ አልበላም፣ ግን እህቴ ስለምትበላ ቸኮሌት አድርግበታለሁ ማለት ነው። እናንተ ደግሞ የፈለጋችሁትን መምረጥ ትችላላችሁ ቸኮሌት ማለት ነው። ኦኬ፣ ይሄ ደግሞ ኮኮናት ነው። ኮኮናትን እንደዚህ በዚህ በኩል አውጥቼው ነው ማለት ነው። ብዙ ስም አለው፣ ጆዝ እንደ ምናምን ይሉታል። እንደምታዩት እኔ ሶስት ነው የምጠቀመው፣ እናንተም እንደፈለጋችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ፌኔል አለኝ፣ ውሃው ማለት ነው። ውሃ አለኝ። እዚህ ጋር ደግሞ ፓውደሩ አለኝ። ሁለቱን ነው የምጠቀመው ማለት ነው። እዚህ ጋር ወተት አለኝ። እዚህ ጋር ስኳር፣ በዚህ መልኩ ሁለት ነው የምፈልገው። እናንተ እንደፈለጋችሁ ተጠቀሙ። እዚህ ጋር ደግሞ ብስኩት አለኝ ማለት ነው። እነዚህ ናቸው የሚያስፈልጉኝ። ወደ አሰራሩ እንሄዳለን ማለት ነው። ወተታቸውን እንደዚህ ታደርጋላችሁ። ትንሽ እያያችሁ ትጨምራላችሁ ማለት ነው። እንደዚህ ታደርጉና ብዙ ምንትን አትበሉት። ሁሉንም በዚህ መልኩ አሁን ደግሞ ምንድን ነው የምናደርገው? ከላይ ማለት ነው። ከላይ ሁሉንም በዚህ መልኩ እየነገርን እናደርጋለን። ቶሎ ቢወጣ አሪፍ ነው፣ ምክንያቱም እንትን እንዳይለብን ማለት ነው። ሁሉንም በዚህ መልኩ እንጨርሳለን ማለት ነው። ሁለተኛ ዙር ነው የዞርኩት ማለት ነው። ሁሉንም ሁለተኛ ዙር እንዞራለን። ያው እዚህ ጋር ስኳር አለኝ። እዚህ ጋር ስኳር አለኝ፣ ጨምራለሁ ስኳሬ። ኦኬ፣ ከዛ ደግሞ ከስታር አለኝ እዚህ ጋር። ኦኬ፣ አሁንም አንድ ክስታሬን ጨምራለሁ። ከዛ ወተቴን እንደዚህ ካረኩ በኋላ በቃኝ አድርጌያለሁ። በዚህ በደንብ አድርጋችሁ እናመሳስለዋለን፣ እናዋህደዋለን ማለት ነው። ከዛ ሰዓት ላይ እንጥደውና ደግሞ ሰዓት ላይ ተንተከተከ ምና ይሆናል። እንግዲህ በመቀጠል እሳት ላይ ወስደነዋል። ያው ትንሽ ሳይፈላ በፊት ትንሽ ሞቅ እንዳለ ኮኮነታችንን ኦር ደግሞ ጇዝንዳችንን እንከትና በደንብ እናመሳስለዋለን፣ እናዋዳዋለን። ሲበስልልን ባዘጋጀነው እንግዲህ ብስኩቱ ላይ እናደርገዋለን ማለት ነው። ብስኩቱ ምንትን ማለት ስለሌለበት መቀዝቀዝ ወዲያው ወዲያው ነው ከላይ የምናደርገው። እዚህ ጋር በፍጥነት ስላረኩት ትንሽ አልቀረስኩትም ማለት ነው። ከበሰለ በኋላ
በዚህ መልኩ አዘጋጀቸው። ወዲያው ነው በቃ በትኩሱ ነው ብስኩቱ እንዲይዝልኝ ያደረግኩት ማለት ነው። እናንተም በዚህ መልኩ ተጠቀሙ ማለት ነው ውዶቼ። ከቀዘቀዘ ብዙም ስለማይዝ እንደዚህ ነው ቶሎ የምታደርጉት። እሺ፣ በዚህ መልኩ እንግዲህ ካረግን በኋላ አሁን ደግሞ ያው ቸኮሌቱን እንሰራለን ማለት ነው። ያው ስኳር እዚህ ጋር ተጠቅሜያለሁ። ከዛ ከስታር ነው የማደርገው። ከስታሬን ካረኩ በኋላ ደግሞ የኬክ አለ አይደለ ከለሩን፣ እሱን ትንሽ እጨምርበታለሁ። ከዛ ቸኮሌቴን አርጌ ወተት አርጌ አንድ ላይ አዋህደውና ወደ እሳት ወስደዋለሁ። እሱንም እንደ ቀደሙ ልክ ከወፈረልኝ ትንሽ ወፈር እንዳለ አውጥቼ የዚህኛው ኬክ ላይ የማደርገው ይሆናል ማለት ነው ከላይ። ስለዚህ እንግዲህ አብራችሁኝ አሁን እንግዲህ እየሰራን ነው። እንደምታዩት ሁሉንም እያረኩ ነው። ወተት አደርግና አዋህደዋለሁ ማለት ነው። ከዛ ወደ እሳት ነው መወስደው። እሳት ላይ ጥጄ በጣም በእሳቱን ቀንሼ እየሄድኩ እየመጣው እያማሰልኩ እንግዲህ ይወፍርልኛል። የዛን ጊዜ አወጣዋለሁ ትንሽ ሲንተከተክልኝ ማለት ነው መወፈሩን አይቼ። እንደምታዩት እሳት ላይ ወስጄዋለሁ። አሁን እንግዲህ እያመሳሰልኩት ነው። ከትንሽ ደቂቃ ደግሞ በኋላ ይወፍራል፣ መልኩ ይቀየራል። እምና ይሆናል ይዛ ታይም። እንደምታዩት ተቀይረዋል፣ መልኩ ወፍረዋል። በቂው ነው። ከዚህ በላይ እንትን ማለት አይፈልግም። ወደ ምፈልገው አመጣውና ከላይ ብስኩቱ ላይ ነው እንደዚህ ማደርገው። ሁሉንም በዚህ መልኩ ጨምረውና ሁሉንም አዳርሰዋለሁ ማለት ነው። እንደምታዩት ሁሉም ቦታ አዳርሸዋለሁ። እዚህ ጋር ደርሻለሁ። ቆንጆ ሆኗል ማለት ነው። ቅድም እዛ ጋር በአረንጓዴ ቢጫ ቀይ የሰራሁትን ኮኮናት ነው። እሱ ነጭ ነው፣ ግን እኔ ከለር የኬኮች አሉ አይደለ ከለር የሚቀየርበት እሱን ገዝቼው ከለሩን ቀይረዋለሁ ማለት ነው። በየብልቃጧ ከለር ገዝቼ መጨረሻ ላይ ብስኩት እንደዚህ አደቅና ብስኩቱን ከላይ በዚህ በኩል እነሰንሳለሁ። አንድ ደግሞ ኮኮናት መሀል ላይ አደርጋለሁ። እዚህ ጋር ላዘጋጀሁት እንዲመቸኝ ማለት ነው። ስለምታዩት ያው ቀላል ይሆናል። የአረንጓዴ ቢጫ ቀዩን ግን የሰራሁት በራሴ ነው። ራሴ ነው የሰራሁት፣ ቤቴን ያዘጋጀሁት። ትንሽ ነጠል አርጌ ውጭ አርጌው ነው እንዲደርቅልኝ ማለት ነው ከለሩን ከተጠቀምኩት በኋላ። ከዛ ደረቀ። ከዛ መጥቼ በዚህ መልኩ ሰራሁት ማለት ነው። በጣም ነው የሚያምረው። ያው ይሄ በራሴ ፈጠራ ነው። ከለሩን ብቻ ነው የገዛሁት። ነጭ ነበረ፣ ሙሉውን ነጭ ነበረ። እየቀነሱ ግን በየከለሩ ተጠቅሜያለሁ ማለት ነው። በዚህ መልኩ በጣም ያምራል። ያው ባንዲራውን የሚጠላ ማንም የለም። ስለዚህ በባንዲራዬን የሰራሁት እጅግ በጣም ነው የሚጣፍጠው ውዶቼ። ከዛ ፍሪጅ ነው የከተትኩት። በንጋታው ደግሞ ሲወጣ በዚህ መልኩ ይወጣል ማለት ነው። እጅግ በጣም ነው የሚጣፍጠው። በጣም ልዩ ነው። ደስ የሚል ቃና አለው። ኢቭን ላይን ራሱ ደስ ይላል። ምንም ነገር ሲያዩት ያላማረ ሲበሉት ያቀራል እንደሚባለው፣ ያው የሰው ልጅ ከላይም ሲያምር ከውስጥም ቆንጆ ሲሆን በጣም አሪፍ ነው። እና እንግዲህ እንደምትጠቀሙት እንደምትሰሩት ተስፋ አድርጋለሁ። ፍሪጅ ወዲያውኑ ክተቱት ካዘጋጃችሁት በኋላ። ከዛ ወደ ፍሪጅ ነው መግባት ያለበት። እኔም እንደዛ ስለሆነ የከተትኩት ማለት ነው። እንዲይዝልኝ ቆንጆ እንዲሆን ቀዝቀዝ ብሎ የሚወጣል። እጅግ በጣም ነው የሚጣፍጠው። ይዛ ታይም ሶ ከፍሪጅ በኋላ እንግዲህ ይህንን ይመስላል። በፈለጋችሁበት መልኩ እያወጣችሁ መመገብ ትችላላችሁ። እንግዲህ እንደወደዳችሁት ተስፋ አድርጋለሁ። እንደምትሞክሩትም እንግዲህ እርግጠኛ ነኝ ማለት ነው። ከቡና ጋር ደግሞ እጅግ በጣም ደስ ይላል። እንደ ቡና ቁርስ ነገር ብንጠቀመው በጣም ነው የሚደላው። እና ከእሱ ጋርም እኛ ተጠቅመ ነው ሞክሬው ስለሆነ ነው የነገርኳችሁ። ቡና እያፈላን እንደ ቡና ቁርስ ነገር ነው የተጠቀምነው። እና ልዩ ነበር ውዶቼ እላችኋለሁ።
ስለተከታተላችሁኝ አመሰግናለሁ። ማምላክ ወላዲተ አምላክ መምህረት ጭንቃ ማላጃ ኢትዮጵያ ሀገራችንን ሰላም ታርግልን። እንግዲህ እንደምታዩት የቡና ብያቸዋለሁ። ቡናዬን እያጫጫስኩ ነው። ከቡና ጋር በጣም አሪፍ ነው። ሞክሩት። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። በጣም ነው አመሰግነው። ኮሜንት፣ ላይክ፣ ሼር ለምታደርጉኝ ለምታበረታቱኝ አመሰግናለሁ። እንዲሁም ጓደኛ ለሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እያደረጋችሁ ጓደኛ እንድትሆኑኝ በትህትና ጠይቃችኋለሁ። በሌላ ስራዎቼ ተመልሼ እስከምንገናኝ ድረስ እዚህ ጋር ልሰናበታችሁ ወደድኩኝ። እናንተም በያላችሁበት ቸር ቆዩኝ፣ እኔም ባለሁበት ቸር ልቆይ። መልካም ጊዜ ይሆንልን። ማምላክ ሀገራችንን ሰላም ታርግልን። ባባይ